يجارا يوهاب تنكمت تكماك ويا هجرات بفتاوينا بمكناتاوينا اندي تكمو بميدانا جوالا ماك في الجمسرات باباي ونزلي يهداسيون جد بيجن باتشي توبيا اهون ودمات انا كوي تكاربتشنو يجد بوزي مدرسكن اندي بوزي يونا نبرم بدبلوماسي مسك سراوش بسرونجيم يتلا يوتسنوشم بنورو نزاتسنوش كدم بالكوشو بالموش دغاف ليلو تشم تصنوج كدردرو وچم يالو يالما اقف ميدياوچ نزي ان جيوچ يميلوچو گدبوچن يميقاومو يالما اقف تقوامات كله كفتهنيا تصنو ياسدرو نبر سلازي لنسوم اغباب يالو ملس يمستت بيوقتو يالما اقف حبرتسبوم انديرداو يمادرك ان نزي تمساسا يهونو سراوج كدردرو باشاغر ሲሰሩ ነበር ማለት ነው አሉ ሲባሉ ሲወጡ የሉም ሲባሉ ደግሞ ሲመጡ በየጊዜ የሚደረጉ ድርድሮችን በማስተጓጎል ዳሴው እውን እንዳይሆን ሞክረዋል በዚህ ብቻ ሳይበቃ ዓለም የኢትዮጵያን በአባይ ወንዝ የመጠቀም መብቷን በተንሸዋረረ አይን እንዲያይም ሲደረግ ነበር የዲፕሎማሲ ሂደቶች ግን ከጊዜ ወደ ጊዜ የተካረሩ እይታዎችን ያረገበ የኢትዮጵያን ወጥን እውን ከማድረግ ላይ አድርሷል ይሄ የሶስትዮሽ ድርድሩም ሆነ ሌሎች እናደርጋቸው የውሃ ዲፕሎማሲ ስራዎች ካለፈው 10 አመት ጀምሮ ከአዲስ አበባ ዩኒቨርሲቲ ከግል ከውሃ ከውጭ ጉዳይ የተወጣጡ ኤክስፐርቶች ኮሚቴ ሲያግዙ ነበር እና ከፍተኛ የትምርትና የስራ ልምድ ያላቸው ኤክስፐርቶች ከተደራዳሪዎች ጀርባ ሆነው ድርድሩን ሲያግዙ ነበርና ከፍተኛ ስራ ነው በዚህ መስክ ተከናወነው በርግጥ ያለፉት አመታት በውሃ ዲፕሎማሲ በግልም ሆነ በተቋም ደረጃ በተሰሩ ስራዎች በህዳሴው ግድብ ላይ ተደቀኑ አደጋዎችን ለማክሸፍ አስችሏል ይህ የዲፕሎማሲውና የመተባበሩ ጥሩ ውጤት ተደርጎም ሊወሰድ ይችላል ያ ማለት ግን ጫናው ጠፍቷል ማለት እንዳልሆነ ይታወቃል ይህ ግን የህዳሴው ግድብ ብቻ ሳይሆን ከሌሎች የውሃ ሀብቶች ጋርም የሚያያዝ ነው የኢትዮጵያ አብዛኛው ወንዞች ድንበር ተሻጋሪ መሆናቸው የሀገሪቱን የመጠቀም መብት ለማረጋገጥ የዲፕሎማሲው ስራ ይበልጥ ሊጠናከር የሚገባ ሆኖም ይነሳል ወደ 700 የሀገራችን የቆዳ ስፋት በድንበር ተሻጋሪ የውሃ አካላት የሚያካልሉት ነው ስለዚህ በአባይ ተፋሰስ ውስጥ ያለው የውሃ ሀብታችን ትልቁ ቢሆንም በሌሎች ተፋሰሶችም ተመሳሳይ ስራ መስራት ይኖርባቸዋል ሁሉም የታችኛውም ላይኛውም ተፋሰስ ሀገራት ተስማምተው የሚያለሙበት የሚጠብቁበት ስርዓት እንዲፈጠር መስራት ይጠይቃል ካልሆነም ደግሞ የራስ ተነሳሽነት ወስዶ የራስን ድርሻ ለመጠቀም መስራት የሰውን መብት ደግሞ ላለመንካት ጥንቃቄ ማድረግ ነው የሚኖርባት ኢትዮጵያ ሙራኑ እንደሚሉት ኢትዮጵያ ድንበር ተሻጋሪ የውሃ ሀብቷን ለመጠቀም ዓለም አቀፍ መርሆችና ህጎችን ማወቅ ብቻ ሳይሆን የመጠቀም መብቷን የሚያሳዩ ጽሑፎችን መጻፍ ትውልድ እንዲያውቅ ማድረግ ይገባታል ይላሉ በተለይ በናይል የውሃ አጠቃቀም ላይ የተጻፉ ጽሑፎች በውጭ ምሁራን እይታ የተቃኙ ናቸውና ኢትዮጵያን መብት በደንብ የሚዘረዝሩ አይደሉም ስለዚህ ኢትዮጵያ ምሁራን መጻፍ ይኖርባቸዋል ኢትዮጵያ ምሁራን ከጻፉ በጋራ የሀብቶቻችን ላይ ያለን መብት ምን እንደሆነ ያለም ማህበረሰብ እንዲገነዘብ ችግሮች ካሉ ደግሞ ከኛ ጋር ተባብሮ እንዲፈታ ያስችላል ማለት ነው ውሃ ትልቁ ሀብታችን ነው ካልን በትምርት ቤትም መጀመሪያ ደረጃም ከዛም በፊትም ቀደም ብሎ ስለውሃ ትውልዱ እንዲያውቅ ስለውሃ ተቀመታ ለኢትዮጵያ ምን ማለት እንደሆነ ወጣቱም ትውልድ እንዲያውቅ የምርምር ድርጅቶችም ውሃ ላይ ያተኩረው የውሃ ምርምርም ሰፋ ባለ መንገድ መሰራት አለበት ሀገሪቱ አሁንም የውሃ ሀብቷን በፍታዊነት ለመጠቀም ከተፋሰሱ ሀገራት ጋር የምታደርገውን ውይይት ቀጥላለች ይህም የኢትዮጵያን በዲፕሎማሲያዊ መንገድ ችግሮችን የመፍታት ፍላጎቷን የሚያሳይ ነው ተቋርጦ የነበረውን ድርድር ዳግም ስትቀጥልም ይህንኑ ታሳቢ በማድረግ ነው ነገር ግን እዚህ ጋር መታወቅ ያለበት በሚደረጉ ድርድሮች ላይ የራስን ጥቅም አስጠብቆ ለመውጣት ያለፈውን የዲፕሎማሲ ስኬት በተሻለ ማስቀጠል እንደሚያስፈልግም ልብ ማለትን ይጠይቃል አራተኛውን
ውሃ ሙሊት ላይ ነን ያለ ነው እና በሚቀጥሉት አመት አመት ተኩል እንግዲህ ተቅላላ ተርባይኖቹ ስራ ይጀምራሉ የሚል ቅድ ነው የተያዘው። ስለዚህ እንዳልከው ይሄንን የዲፕሎማሲውን ስራም የድርድሩንም ስራ ሳይንስ ላይ በተመሰረተ አዋቂዎች ልምድ ያላቸው ሰዎች እያገዙ የሚሄዱበትን መንገድ ማጠናከር ይኖርብናል ማለት ነው።